ሄሎ እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ አብዛኞቻችን ቴሌግራምን እንጠቀማለን፣ ግን ብዙዎቻችን የማንጠቀምባቸውን የሜሴጅ አላላክ መንገዶች ነው ማሳያችሁ። አብራችሁን ቆዩ። ባለፈው ያው እንዴት በነፃ ከኔትፍሊክስ ላይ አትን ተጠቅመን ፊልም እንዴት ዳውንሎድ እንደምናደርግ አሳይቻችኋለሁ። ተወደዳችሁት ነግራችሁኛል አብዛኞቻችሁ ተመልካቾች። ያላያችሁትም ካላችሁ ቻናላችን ላይ በመግባት እንዴት እንደሆነ ማየት ትችላላችሁ። ዛሬ ደግሞ ሌሎች አዳዲስ መንገዶችን ይዤላችሁ የቀረብኩት፣ ቪዲዮን ተከታተሉት። የመጀመሪያው መንገድ እንዴት ስልካችን ላይ ወይ ኮምፒውተራችን ላይ የሌለን ፎቶ ከቴሌግራም ሳንወጣ ከኢንተርኔት ዳውንሎድ አድርገን መላክ እንደምንችል ነው። እሱን ለመጠቀም አትንልና ፒክ ብለን እንጨምርበታለን። ከዛን ስፔስ አድርገን የምንፈልገውን ፎቶ ሰርች ማድረግ የምንፈልገውን ስም እንሰጣለን። ለምሳሌ እኔ አንድ ላፕቶፕ ሰርች ላድርግ። እንደምታዩት የተለያዩ ላፕቶፖች ሰርች በማድረገው ቃል መሰረት ያመጣልኛል። የምፈልገውን ላፕቶፕ መርጬ ዳውንሎድ ማድረግ ሳያስፈልገኝ ዳታም ሳይበላብኝ እንደ ዳውንሎድ እና ለአፕሎድ የማወጣውን የዳታ ወጪ ቀንሼ እንደዚህ በቀላሉ ጥራት ያለው ፎቶ መላክ እችላለሁ ማለት ነው። ሁለተኛው በተመሳሳይ መልኩ አኒሜት የሚያደርጉ ኢሜጆችን ወይ ጂአይኤፎችን መላክ እንችላለን። እሱንም ጂአይኤፍ እንልና ወይም አኒሜት የሚያደርግልንን ቃል ወይ ኤክስፕሬሽን ሰርች እናደርጋለን በተመቸን መልኩ። ከዛም ከሚመጡልን ምርጫዎች ውስጥ የኛን ስሜት የሚገልጸውን አኒሜሽን መርጠን መላክ እንችላለን ማለት ነው። ብዙ ደስ የሚሉ አኒሜሽኖች አሉ። ከነሱ መሃል እንደዚህ መላክ እችላለሁ። ሶስተኛው ደግሞ እንዴት ለየት ያለ ጽሁፍ ቦልድ፣ ኢታሊክስ የመሳሰሉትን ለየት ያለ ጠንካራ ያለ የሚመስል ጽሁፍ እንዴት እንደሚላክ ነው። እሱን ለማድረግ ቦልድ ብለን ስንጽፍ እንደዚህ 3 ምርጫዎች ወይም ከዛ በላይ ምርጫዎች ይመጡልናል። በምንፈልገው ስታይል መርጠን መላክ እንችላለን። እንደምታዩት ደመቅ ያለ ቦልድ የሆነ ጽሁፍ ልኬያለሁ። ሌላው ደግሞ እንዴት ፊልም መላክ እንችላለን። ትሬለር ዳውንሎድ አድርገን አፕሎድ ለማድረግ ኳሊቲ ያለው ቪዲዮ ከሆነ በጣም ብዙ ብር ይፈጅብናል። ስለዚህ እዛው እንዳለ ከአይኤምዲቢ ዌብሳይት ላይ እንልና አይኤምዲቢ ብለን የምንፈልገውን የፊልም ርዕስ ተከታታይ ፊልም ሊሆን ይችላል፣ ኖርማል ፊልም ሊሆን ይችላል። አይኤምዲቢ ዳታቤዝ ውስጥ ያለ ፊልም ሰርች አድርጎ እንዲያመጣልን ማድረግ እንችላለን። አይኤምዲቢ እንበልና ለምሳሌ አንድ ፊልም ጭንቅላታችን ላይ የመጣውን ፊልም ሰርች እናድርግ። ብሬኪንግ ባድ እንበለው ለምሳሌ። እንደምታዩት ብሬኪንግ ባድ ሙቪውን ሲሪየሱን አንጥቶልኛል። እንደዚህ በመንካት ከነ ትሪለሩ ከነ ዲስክሪፕሽኑ ዳውንሎድ ማድረግ መላክ እችላለሁ ለምፈልገው ሰው ማለት ነው። ሌላው ከዩቲዩብ ላይም እንደዚሁ በተመሳሳይ መልኩ የፈለግነውን ቪዲዮ ዳውንሎድ ማድረግ ዩቲዩብ ላይም ለመላክ እንደምትገምቱት ያው እንልና ዩቲዩብ እንላለን። ከዛን የምንፈልገውን ቪዲዮ ለምሳሌ ከቻናሌ ላይ አንድ ቪዲዮ ሰርች አድርገን ላክ ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ የሚለውን ተጫኑ፣ እንዲሁም ሼር የሚለውን ነክታችሁ በተለያዩ ሶሻል ሚዲያዎቻችሁ ላይ ሼር አድርጉት። ለሌሎች ሲደርስ የምትልኩላቸውም ሰዎች ተጠቃሚ ይሆናሉ፣ እኛም ተጠቃሚ እንሆናለን። እንዲሁም ሌሎች ቪዲዮዎች እንድንሰራ በጣም ያበረታታናል። በሌላ ቪዲዮ በሚቀጥለው እንገናኛለን። እንዳያመልጣችሁ ሰብስክራይብ የምትለዋን ተጭናችሁ ደወል ምልክቷን ንኩ። ከዛ ካረጋችሁ የትኛውን ቪዲዮ አያመልጣችሁም እኔ የምሰራው። በሌላ ቪዲዮ እንገናኛለን። ቻው።